ሰላም እንዴት ናችሁ? የሊማንቲክ ዩቲዩብ ቻናል ቤተሰቦች ዛሬ ማቀርብላችሁ እጅግ በጣም ጠቃሚ የሆነ መረጃ ነው። ይህም ምንድነው? ብዙ ጥቅሞችን በውስጡ የያዘ ምርጥን አፕሊኬሽን ማስተዋወቃችሁ። ይህ አፕሊኬሽን በውስጡ ከያዛቸው ነገሮች መሃል ለምሳሌ ከፕሌይ ስቶር ላይ የምንወርዳቸውን አፕሊኬሽኖች በቀላሉ የስልካችን ስቶሬጅ ላይ ባክአፕ ይዘን እንድናስቀምጥ ያስችለናል። እንደዚሁም ደግሞ ልክ እንደ ዜንደር ፋይሎችን፣ ቪዲዮዎችን፣ የተለያዩ ነገሮችን እንድንላላክ ያስችለናል። ከዚህም በተጨማሪ ደግሞ ኤስኤምኤሶችን ባክአፕ ይዝልናል። ለምሳሌ የተለያዩ ሜሴጆች ተልኮልን ድንገት ቢጠፉብን በቀላሉ በዚህ አፕሊኬሽን አማካኝነት ወደ ስልካችን ሪስቶር ማድረግ ይችላልን። ከዚህም በተጨማሪ ደግሞ ስልካችንን የሚጎዱ ቫይረስ ይዘውብን የሚመጡ አፖች ካሉ እነዛን ስካን በማድረግ ከስልካችን ቫይረሱን ያስወግድልናል። ጠቃሚ የሚባል አፕሊኬሽን ማስተዋወቃችሁ ስለሚጠቅማችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወደ ቪዲዮ ከማለፋችን በፊት ግን ሁላችሁም ይህን ቪዲዮ ላይክ አድርጋችሁ መጀመራችሁ እንዳዘነጉ፣ ሰብስክራይብ በማድረግም አዳዲስ ቴክኖሎጂ ነክ መረጃዎችን በየዕለቱ ማግኘት ይችላላችሁ። አሁን ጊዜ ሳላባክንባችሁ ወደ ፕሮግራሙ እናልፋለን። እሺ ተመልካቾቼ፣ አፖ እንዴት አድርገን ስልካችን ላይ እንደምጭን መጨረሻ አካባቢ ማሳያችሁ ይሆናል። አሁን አጠቃቀሙን ስቴፕ ባይ ስቴፕ ላሳያችሁ። ወደ መተግበሪያው እንደገባችሁ ልክ እንደዚህ ኢንተርፌስ ያመጣላችኋል እና እዚህ ጋር የሚጠይቃችሁ ፍቃዶች አሉ። ለነዛ ፍቃድ አንድ ባንድ ትሰጣላችሁ። በመቀጠል እዚህ ጋር ስልካችሁ ውስጥ የሚገኙትን አፖች አንድ ባንድ ስካን አድርጎ ከመጣላችሁ በኋላ አሁን ለምሳሌ ወደ ስልካችሁ ስቶሬጅ ማስቀመጥ የምትፈልጉት አፕ ካለ አስተውላችሁ ከሆነ ከፕሌይ ስቶር የምናወርዳቸው አፕሊኬሽኖች ቀጥታ ኢንስቶል እንጂ የሚሆኑት የስልካችን ስቶሬጅ ላይ ሆነ ሌላ ቦታ ላይ አይቀመጡም። እነዛን አፖች ድንገት ብንደልታቸው ይጠፋሉ። እነዛን አፖች ለመጠቀም ግዴታ ወደ ፕሌይ ስቶር በመግባት አፖቹን ዳውንሎድ ማድረግ ይጠበቅብናል። ነገር ግን እዚህ ጋር በቀላሉ አፖችን የስልካችን ስቶሬጅ ላይ በባክአፕ መልክ ማስቀመጥ ይችላለን። እዚህ ጋር እንደምታዩቸው የተለያዩ ስልካችሁ ውስጥ የሚገኙትን አፖች አምጥቶልኛል እና እናንተ ወደ ስልካችሁ ስቶሬጅ ላይ አፖ ማስቀመጥ የምትፈልጉት አፕ ጋር ትሄዳላችሁ። እኔ አንድ 3 አፖችን መርጬ ላሳያችሁ። አሁን እዚህ ጋር እንደምታዩት 3 አፖችን ልክ እንደዚህ መርጫለሁ። አሁን እነዚህን አፖች የስልክ ስቶሬጅ ላይ ለማስቀመጥ ከመረጣችሁ በኋላ ከታች ባክአፕ የሚል አለ። እሱን ክሊክ ታደርጋላችሁ። በመቀጠል እዚህ ጋር ትንሽ ፕሮሰስ ያደርግና በቀላሉ አፖቹን የስልካችሁ ስቶሬጅ ላይ ያስቀምጥላችኋል። እንደዚህም ደግሞ ባክአፕ ጭምር ይይዝላችኋል ማለት ነው። ድንገት እነዚህን አፕሊኬሽኖች በጣም የምትፈልጓቸው ከሆነ ቢጠፋባችሁ ባክአፕ ስለሚይዝላችሁ መመለስ ትችላላችሁ። እዚህ ጋር ደግሞ አርቺቭድ የሚለው ምንድነው? ባክአፕ የያዛችሁትን አፕሊኬሽኖች ነው። ከዚህም በተጨማሪ ደግሞ ፎቶዎችንም ባክአፕ መያዝ ትችላላችሁ። ፎቶስ የሚል ውስጥ በመገቡበት ጊዜ አልበሞችን በፎልደር ከፋፍሎ ያመጣላችኋል። ከዛ እናንተ ባክአፕ መያዝ የምትፈልጉትን ፎቶ መርጣችሁ ባክአፕ መያዝ ትችላላችሁ ማለት ነው። ከላይ ደግሞ 3 ሰረዞን አንድ ጊዜ ክሊክ በምታደርጉበት ጊዜ ይህን መተግበሪያ ከፈለጋችሁ ልክ እንደዚህ ዳርክ ሞድ ላይ ማርጋችሁ መጠቀም ትችላላችሁ። ይሄ ነገር ቀላል ስለሆነ ለፈው እዚህ ጋር እንደምታዩቸው ሴንድ እና ሪሲቭ የሚል ነገር አለ። ከርሰራለች በቃ ይህ ምንድነው? ተመሳሳይ ስልክ ላይ ይህን መተግበሪያ ትጭናላችሁ። ከጫናችሁ በኋላ ልክ እንደዚህ እንደርማን ነው ፎቶችን፣ ፋይሎችን፣ አፖችን ጭምር የተለያዩ ነገሮችን መላላክ ትችላላችሁ። ለምሳሌ ሴንድ የሚለው ክሊክ በማድረግበት ጊዜ እንደምታዩት እዚህ ጋር ፎቶ አፖችን ያመጣልኛል። ከዛ የምፈልገውን አፕሊኬሽን በተመሳሳይ ስልክ ላይ የአፕሊኬሽን ተጭኖ ለዛ ስልክ መላክ ይችላል። አፖችን ለመቀየር ከፈለጋችሁ ፎቶዎች ምናምን እዚህ ጋር ቅስ ምልክቷን ተጭናችሁ ፎቶችን፣ ቪዲዮችንና ፋይሎችን መላላክ ትችላላችሁ። እኔና አፕሊኬሽን ልክ እንደ ዜንደር እና የተለያዩ አፖች ትራንስፈር ማድረጊያ አፕሊኬሽን መጠቀም ትችላላችሁ። ሌላኛው የሚያስደስተው ነገር እንደነገርኳችሁ ኮንታክቶችንና ኤስኤምኤሶችን መተግበሪያ ባክአፕ ይዝላችኋል። ስለዚህ እዚህ ጋር እንደምታዩት ኮንታክትስ እና ኤስኤምኤስ ባክአፕ የሚል አለ። ለምሳሌ ኮንታክቶችን እንኳን የፈለጋችሁት ኮንታክት ባክአፕ የሚለውን በምትጫኑበት ጊዜ እዚህ ጋር የኮንታክት ፐርሚሽን ጠይቃችሁ አለ ብላችሁ ትፈቅዳላችሁ። ከፈቀዳችሁለት በኋላ ስልካችሁ ሴቭ የተደረጉትን አንድ ባንድ ኮንታክት ያመጣላችኋል። በመቀጠል ምን ታደርጋላችሁ? እዚህ ጋር ባክአፕ የሚለውን በመጫን በቀላሉ ኮንታክቱን ባክአፕ መያዝ ትችላላችሁ። ድንገት ያ ኮንታክት ከስልካችሁ ቢጠፋባችሁ በቀላሉ ወደዚህ ኮንታክት ባክአፕ ወደሚሉት በመግባት ሪስቶር ቢሉን በመምረጥ ወደ ስልካችሁ መመለስ ትችላላችሁ። በርቀት ባክአፕ የሚሆኑ አፖች ስልካችን ላይ ይገኛሉ። ነገር ግን የአፕሊኬሽን ሁሉም ነገር ስለሚያንቀሳቅስ ነው ሪኮማንድ የማደርጋችሁ እና ተመልካቾቼ በተመሳይ ኤስኤምኤሶችንም ባክአፕ መያዝ ትችላላችሁ። እንደዚሁም እዚህ ጋር ስካን ቫይረስ የሚል ነገር አለ። ይህን ክሊክ በምታደርጉበት ጊዜ ይህን አክሰስ ለማድረግ የግድ ኮኔክሽን ያስፈልጋችኋል። ስለዚህ ዋይፋይ ወይም ደግሞ ዳታ ኦን ታረጋላችሁ። ከዛ በድጋሚ ስካን ቫይረስ የሚለውን በምትጫኑበት ጊዜ
ድንገት ስልካችሁ ላይ ሆነ አፕሊኬሽን ጭናችሁ የአፕሊኬሽኑ ቫይረስ ያለው ከሆነ ስልካችሁን የሚጎዳ ከሆነ እዚህ ጋር አንድ በአንድ ስካን አድርጎ የትኛው አፕሊኬሽን ስልካችሁን እንደሚጎዳ ይነግራችኋል። እንደዚሁም ደግሞ ቫይረስም ካለ ከስልካችሁ ያስወግድላችኋል። ይህን እናንተ ስካን አድርጋችሁ መሞከር ይችላላችሁ። እና ተመልካቾቼ ስለዚህ አፕሊኬሽን እናርካልኳችሁ ይበቃል። እነዚህን ሁሉ ጥቅሞች እንደዚሁም ከዚህም በተጨማሪ ሌሎች ጥቅሞችን የምታገኙበት እጅግ ጠቃሚ ሆነ የስልክ መተግበሪያ ነው። እንደወደዳችሁትና እንደጠቀማችሁ በጣም እርግጠኛ ነኝ። ሁላችሁም ወርዳችሁ ሞክሩት። አሁን ደግሞ እንዴት አድርገን መተግበሪያውን ስልካችን ላይ እንደምንጭን ላሳያችሁ። ወደ ፕሌይ ስቶራችሁ በመግባት ባካፕ እንዴት ስቶር ብላችሁ ሰርች በማድረግ ይህን መተግበሪያ ማግኘት ይችላላችሁ። ከ10 ሚሊዮን ሰው በላይ ያወረደው እንደዚሁም ደግሞ ከ300,000 ሰው በላይ 4 ኮከብ የሰጠው ጽድት ያለ መተግበሪያ ነው። ስለዚህ አፕሊኬሽን ከዚህ በፊት ነግሬያችሁ ነበር፣ ግን የነገርኳችሁ አፖችን እንዴት ባካፕ እንደምንይዝ ነው። ዲቴል ገብቼ የሚሰጣችሁን ጥቅሞች ነግሬያችሁ አላውቅም። ስለዚህ እነዚህ ሁሉም ጥቅሞች የምታገኙበት አፕ ነው። እናንተም አውርዳችሁ መሞከር ትችላላችሁ። የዛሬው ፕሮግራም ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁ እንዳዘነጉ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ይመቻችሁ።